ጤና ይስጥልኝ። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች ነው የምናልፈው። እንደ ሰናፍ ወርቅ ነኝ። በሀገር በቀል ኢኮኖሚ ማሻሻያው የተከናወኑ ዘርፈ ብዙ ተግባራት የኢትዮጵያ ኢኮኖሚ ማነቆችን እየፈቱ መሆኑ ተገለጸ። አሁን ላይ የኢኮኖሚ ተግዳሮት የሆነውን የዋጋ ግሽበት ለማቃለል የተለያዩ የመፍትሄ እርምጃዎችን እየወሰደ መሆኑንም መንግስት ገልጿል። ሂሩት አልታሰብ። ላለፉት 4 ዓመታት የኢትዮጵያን ኢኮኖሚ ከውድቀት ለመታደግ ከተሰሩ ስራዎች የሀገር በቀል የኢኮኖሚ ማሻሻያው ተጠቃሽ ነው። በተለይም በማክሮ ዘርፉ የነበሩ የህግ የማዕቀፍ ማነቆችን ከማሻሻል አንጻር የሀገር በቀል ኢኮኖሚው ሚና ከፍተኛ እንደነበር ከኢቲቪ ዳጉ ፕሮግራም ጋር ቆይታ ያደረጉት የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋና የገንዘብ ሚኒስትር ዴታው ዶክተር ኢዮብ ተካልኝ ገልጸዋል። ከፍተኛ የሆኑ ማሻሻያዎች ተደርገው በዛም ምክንያት ኢምፓክቶችንም ማየት ጀምረናል። በእነዚህ ማሻሻያዎች በዘርፎች የኢንቨስትመንት ሁኔታ ላይ በማዕድን ልናይ እንችላለን። በኤክስፖርት ላይ የተለያዩ ለውጦች መታየት ችለዋል። በዛ በተደረጉ ማሻሻያዎች ማለት ነው። መዋቅራዊ ማነቆ የምንላቸው ህጎች በጣም ብዙ ተሻሽሏል። ለምሳሌ ንግድ ህጋችንን ብንመለከተው 50 ዓመት በላይ ያደረገ የንግድ ህግ የነበረ፣ የኢንቨስትመንት አዋጃችን ተሻሽሏል። በሎጂስቲክ በተለያዩ ህጎች ላይ ማሻሻያዎችን በማድረግ አንደኛ ለግል ዘርፉ ምቹ ሁኔታን በመፍጠር ብዙ ስራዎች ተሰርተዋል እና ውጤታቸውንም ማየት የሚቻሉ ተጨባጭ ውጤቶች መጥተዋል። ዋጋ ግሽበት ላይ የገጠመን ተግዳሮት አለ። በፈለግነው መጠን አለማሳካታችን አጠቃላይ የፎሬክስ ሪጅም ላይ በሶስት ዓመት ውስጥ እናስተካከለን ያልነው በጦርነቱና በኮሮና ምክንያት የታይም ላይን መዛነፍ የምንለው ጊዜውን አዛንፉ ምንለው ይሄ ምንም አረጋት የትኛውም እቅድ ውስጥ ከአቅም በላይ የሆነ ነገር ሲፈጠር ዋናው ነገር እሱን ቶሎ አስተካክሎ ደግሞ ወደሚቀጥለው ሪፎርም ይሄድ ነው። ግን የሀገር በቀል ኢኮኖሚ ማሻሻያው የኢትዮጵያን ኢኮኖሚ የታደገ የኢትዮጵያን ኢኮኖሚ አቅም ማውጣት እንደሚቻል ያሳየና አጠቃላይ የአታይ ለውጥ ያመጣ በጣም በጣም የተሳካ የሪፎርም ስራ ነው የነበረው። በሀገሪቱ ያጋጠመውን የዋጋ ግሽበት ለመፍታትም መንግስት ቅድሚያ በመስጠት የተለያዩ ስራዎች መሰራታቸውን የገለጹት የገንዘብ ሚኒስትር ዴታው ዶክተር ኢዮብ ተካልኝ ፍራንኮ ቫሉታም በምርቶች ላይ የታየውን የአቅርቦት እጥረት ለመፍታት ያለመ መሆኑን አንስተዋል። የፍራንኮ ቫሉታ ውሳኔ ሲወሰን አጠቃላይ ዋና ዋና ሸቀጦች አቅርቦት ሀገር ውስጥ በጣም አሳሳቢ ተወስዶ የነበረው በጣም ዋጋው 1000 ገባ የተባለን ብቻ አቲ እጥረቱም ነበረ የለም የሚል ማንሴት ነበር። ስለዚህ ይሄ አደገኛ ነገር ነው። በአንድ በኩል አትሊስት 5 ሊትር እንኳን መግዛት ባይችል 1 ሊትር እንኳን ገዝቶ መጠቀም እንዳይችል ማቅረብ ካልተቻለ በጣም አስቸጋሪ ነገር ነው። ደግሞ ጅቡቲ እንደዚህ ሶማሊያ ያሉ ብዙ ምርት እንዳለ የፖሊሲ ማሻሻያ ብናደርግ ሊገባ እንደሚችል መረጃ ነበረን። ስለዚህ ይህንን መንግስት አዎ ሳም ሪስክ አለው ግን ለአጭር ጊዜ መወሰን ያለበት ነው የሚል ነው ወስኖ የገባበት እና በጣም ትልቅ ለውጥ አምጥቷል። በአቅርቦት አሁን ብታይ አጠቃላይ የዘይት አቅርቦቱን ኦልሞስት 90% ነው የሸፈነው። በዚህ መንገድ ነው የሚገባው ነው። በ2015 በጀት ዓመት ሊያጋጥሙ የሚችሉ የበጀት ጉድለቶችን ለማስቀረትም የወጪ ቅነሳ ላይ ትኩረት ተሰጥቶ እንደሚሰራም የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ተናግረዋል። የወጪ ቅነሳ ትልቅ ትኩረት የተሰጠው ነው። በተለይ በ2015 በጀት ላይ ዓለም አቀፋዊ ጫናው ቀላል አይደለም። በራሽያ ዩክሬን ጦርነት የተነሳ የዚህ ዓመት የኢምፖርት ቢላችን ካሰብነው ወደ ኦልሞስት ክሎስ ቱ በትልቁ ስናስብ 2 ቢሊዮን ዶላር ተጨማሪ ይጠይቀናል። ይሄ ማለት ምንድነው? ተጨማሪ ወጪ አለብን። በወጪ ቅነሳ ላይ መስራት ካልቻለን ከባድ ነው የሚሆነው። በቀጣይም የዋጋ ግሽበቱ እንዲባባስ በህገ ወጥ መልኩ የሚንቀሳቀሱ ነጋዴዎችን ከገበያ ስርዓቱ ለማስወጣት ተወዳዳሪነት ላይ በትኩረት እንደሚሰራ ተጠቁመዋል። አንዱ ትልቁ ችግር ውድድር በደንብ የማይጋበዝ የንግድ ስርዓት ነው ያለ። አንድ የሚነግድ ሰው ማትረፍ አለበት፣ ግን 200-300% ትርፍ የለመደ ነጋዴ 10-20% ማትረፍ በቃ አይችልም። ከሰርኩ ስራ የለም ነው የሚለው። ያንን የምናሳክለው ደግሞ በውድድር ነው። ይሄ ያቲን ቀጥሎ የሚመጣው የሪፎርም ስራ እንደሚሆን መገመት እንችላለን፣ ግን ሀሳቡን መውሰድ ነው። መንግስት በቡና ግብይቱ ላይ ያደረገው ለውጥ የአመታት ጥያቄያቸውን በመመለስ ተጠቃሚ እንዳደረጋቸው የቡና አቅራቢዎች ተናገሩ። የኢትዮጵያ ቡናና ሻይ ባለስልጣን በበኩሉ በግብይቱ ላይ የተጀመረውን ለውጥ ቀጣይነት በማረጋገጥ በዘርፉ የሚገኘውን ገቢ ለማሳደግ እየሰራ መሆኑን አስታውቋል። አባዲ ወይናይ
በተለያዩ የሀገሪቱ ክፍሎች የሚገኙ ቡና አቅራቢዎች ባለፉት ሁለት ዓመታት ቀጥተኛ የቡና ግብይት ስርዓት በመዘርጋቱ ለገበያ ካቀረቡት የቡና ምርት ተጠቃሚ መሆን መቻላቸውን ተናግረዋል። እንደ ቡና አቅራቢዎቹ ገለጻ በግብይት ስርዓቱ ላይ የተደረገው ለውጥ የተለያዩ አማራጮችን ያስቀመጠና የነበረውን ችግር የቀረፈ ነው። ከዚህ ቀደም በኢትዮጵያ ምርት ገበያ በኩል የሚደረገው የቡና ግብይት ባለቤት እንዳንሆን አድርጎን ቆይቷል የሚሉት አቅራቢዎቹ ስርዓቱ ከላኪዎች ጋር ትስስር በመፍጠር ጥራት ያለው ቡና በተሻለ ዋጋ እንድንሸጥ አድርጎናል ብለዋል። መንግስት ሪፎርሙን ከሰራ በኋላ ቡናችን እናቀርባ እዛው እናዘጋጃለን። ከፈለገ እዛ እኔ ባለውበት መጋዘን መቶ ምን ተነጋግሮ መውሰድ ይችላል። ሁለት ደግሞ ከዛ ጭኝለት እዚህ ደረጃ የሰክስ ላይ አሰጥቼ ከዛ ወደ እንትም መሄድ ይችላል። ልዩነት ነው በቃ ያለው ለውጥ ነው ያለን እንጂ እኛ ምንም የተጎዳን ነገር የለም። ገና ቡና ከአርሶ አደር እንኳን ሳይሰበሰብ እኔ ብር ልስጥ በእኔ ብር ግዛልኝ ብሎ ኤክስፖርተሮቹ ለእኛ ብር ይሰጡናል። የእኛ መድከም ውጤት እያሳየን ነው ማለት ነው። ያንን ስንል የባንክ ወለዱን አስቀርቶልናል። ያውኑ ትስስር የሚባለው ሁለት ደግሞ ብዙ ብር እንኳን በእጅሽ ጨብጠሽ ከኤክስፖርተሮቹ ጋር መገናኘት ማን እንደገዛው ማን ለማን እንደሸጥሽ እያወቅሽ ነው የምትሰሪው። በአሁኑ ሰዓት የቡና ግብይቱ ከዚህ ቀደም ባለቤት አልነበረውም የሚሉት አቅራቢዎቹ ግብይቱን ደላሎች ስለሚቆጣጠሩት ሻጭና ገዥ አይተዋወቁም ነበር ብለዋል። ከዚህ በፊት የምናቀርበው ቡና ዝቅተኛ ነበር። አሁን ግን በዚህ ትስስር ከፍተኛ ቡና ነው ዘንድሮ። አሁን እኔ ወደ 2800 ክምታል ቡና የታጠበ ጭኛለሁ ከስፔሻሊቲ ቡና ውጪ። በፊት ግን የነበረው ሁኔታ 300 400 ሺህ እንደዚህ ብቻ የምንገዛበት ነበርና ከዚህ የተነሳ በከፍተኛ ሁኔታ ነው ያደገ። በዋጋም ሁኔታ በምናይበት ጊዜ በፊት ከነበረው ዋጋ ዘንድሮ ያለ ዋጋ፣ ባለፈው ዓመት የነበረው ዋጋ ዘንድሮ ያለ ዋጋ በጣም ከፍተኛ ነው። በኢትዮጵያ ቡናና ሻይ ባለስልጣን የገበያ ልማትና ፕሮሞሽን ዳይሬክተር ታጠቅ ግርማ የተገኘው ውጤት ቀጣይነት እንዲኖረው እስከ ቀበሌ ድረስ የግብይት ስርዓቱን ተግባራዊ ለማድረግ እየተሰራ ነው ብለዋል። ማን ነው በተዘዋዋሪ ተጠቃሚ እየሆነ ያለው? ላኪው፣ አቅራቢው፣ አርሶ አደሩ ነው። ዊች ሚንስ ኩሙሌቲቭ ወይንም የሁሉም የጋራ ውጤት ነው ይህንን ያስገኘው። ስለዚህ ይህን ያህል ገቢ ተገኘ ማለት መልሶ ገቢው የማን ነው ማለት ነው? በቡና ዙሪያ የሚሰራው ማህበረሰብ ተጠቃሚ መሆኑን ያረጋግጣለሁ። ስለዚህ አርሶ አደሩ የሸጠበትን ዋጋ በዚህ ዓመት ብናይ ከፍተኛ ነው። አቅራቢው እየሸጠ ለላኪው እየሸጠበት ያለበትን ዋጋ ብናይ ከፍተኛ ነው። ላኪው ለዓለም አቀፍ ገበያ እየሸጠበትን ያለ ዋጋ ብናይ እንደዚሁ ከፍተኛ ነው። ስለዚህ ተጠቃሚነቱ ሆሊስቲክ ወይንም ሁሉንም ያጠቃልላል ነው ብሎ መውሰድ ይቻላል። በመጪው ዓመት ከቡና ወጪ ንግድ 1.5 ቢሊዮን ዶላር ለማግኘት መታቀዱን ኢዜአ ዘግቧል። የጉምሩክ ኮሚሽን በአንድ ሳምንት ውስጥ ከ156 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የኮንትሮባንድ እቃዎችን በቁጥጥር ስር መዋሉን ገለጸ። ኮሚሽኑ 60.4 ሚሊዮን ብር የሚገመቱ የኮንትሮባንድ እቃዎችና 96.2 ሚሊዮን ብር የሚገመቱ የውጭ ኮንትሮባንድ እቃዎችን በተለያዩ ቅርንጫፍ ጽህፈት ቤቶች መያዙን አስታውቋል። በተጨማሪም እነዚህን የኮንትሮባንድ እቃዎች ሲያዘዋውሩ የተገኙ 8 ሰዎችን በቁጥጥር ስር ውለዋል ተብሏል። ከተያዙት የኮንትሮባንድ እቃዎች መካከል አልባሳት፣ ነዳጅ፣ የቁም እንስሳት፣ ኤሌክትሮኒክስ፣ ቡና፣ መድኃኒት፣ ተሽከርካሪ፣ የመዋቢያ እቃዎች፣ የጦር መሳሪያዎች፣ አደንዛዥ እጾች፣ የምግብ ዘይትና የተለያዩ ሀገር ገንዘቦች ይገኙበታል። የኮንትሮባንድ እቃዎቹ የጉምሩክ ኮሚሽን ሰራተኞች፣ የፌዴራልና የክልል ፖሊስ አባላትና ህብረተሰቡ ባደረጉት የጋራ ጥረት በፍተሻ በብርበራና በጥቆማ የተያዙ ናቸው ተብሏል። የኮንትሮባንድና ህገወጥ ንግድ አፈጻጸም ስልቱ ተለዋዋጭ በመሆኑ ድርጊቱን ለመግታትና በሀገር ኢኮኖሚ የሚያሳድረውን አሉታዊ ተጽዕኖ ለመከላከል ሁሉም ባለድርሻ አካላትና ህብረተሰቡ ቅንጅታቸውን እንዲያጠናክሩም የጉምሩክ ኮሚሽን ጥሪ አቅርቧል። ዘገባው የኢትዮጵያ ፕሬስ ድርጅት ነው። በስደት ወደ ብሪታንያ